ዶክተር ሸዋዬ መርሻ ትባላለች። ባለድርብ ድርብርብ ድል ባለቤት ናት። ለእርሷ ሴትነት ከጾታ የዘለለ ልዩነት የለውም። ምክንያቱም ለሴት ልጅ የማይቻሉ የሚመስሉና በርካታ ችግሮችን ተሻግራ ለድል የበቃች ሴት ናት። እናትነት፣ ሚስትነት እንዲሁም ሴትነት ሳይገድባት የፒኤችዲ ዲግሪዋንም መስራት ችላለች። የተወለደችው ወልቃይት አካባቢ ከምትገኝ ዳንሻ ከምትባል አንዲት አነስተኛ ከተማ ነው። የመጀመሪያ ደረጃ ትምህርቷንም በዛው በዳንሻ ከተማ ተከታትላለች። የሁለተኛ ደረጃ ትምህርቷን ደግሞ በጎንደር ፋሲለደስ ትምህርት ቤት አጠናቃለች። የመጀመሪያ ዲግሪዋን ከዲላ ዩኒቨርሲቲ ስትቀበል የማስተርስ ዲግሪዋን ደግሞ ከአዲስ አበባ ዩኒቨርሲቲ ቀጥላም ፒኤችዲዋንም ባሳለፍነው ቅዳሜ ተቀብላለች። እዚህ ደረጃ እስክትደርስ ግን ነገሮች አልጋ ባልጋ አልነበሩም። የዛሬውን የስኬቷን እለትም እርሷ አስቀድማ ታልመው ነበር። በእኛ ሀገር አካባቢ በተለይ ያኔ በጣም ትናላለም ትምህርትም አክቹዋሊ አሁንም የትምህርት አክሰሱ በጣም ዝቅተኛ ነው። የትምህርት መሳሪያዎች የተሟሉ አይደሉም። ብቃት ያለው አስተማሪዎች አይመደቡልንም። ለእኛ አካባቢ በጣም የተቀጣ አካባቢ እስኪመስል ድረስ ነበርና የምንኖረው። ስለዚህ ያ እንዴት ነው እኔ ያለፍኩት፣ አንድ ፍላጎት ነበረኝ በጣም መማርና እዚህ ደረጃ እንደምደርስ አስብ ነበር፣ ራዕይ ነበረኝ። ስለዚህ ያሉ ፈተናዎቹን ችዬ በተጠናከረ ሁኔታ የጋብቻ ጥያቄዎች መጥተው ነበር በልጅነቴ አገር ቤት እያለሁኝ ማለት ነው። ሴት ልጅ ከደረሰች ማግባት ነው ያለባት፣ ትበላሻለች ይባላል እና ያንን አስተሳሰብ እኔ አይሆንም በማለት ቤተሰቦችም ወንድሞችም ያው ትንሽ ትምህርት የተማሩ ስለሆነ በመረዳታቸው ምክንያት ትምህርቴን እንድቀጥል በእርግጥ በጣም ብዙ ፈተና ነበር ያሳለፍኩት። ብዙ ውጣ ውረድ፣ ሩቅ ትምህርት ቤት እየሄዱ እየተማሩ የገጠር ስራ እየሰሩ በዛ ደግሞ እያጠኑ ለዚህ ደረጃ መድረስ በጣም ፈታኝ ነበር። ባለትዳርና የሁለት ልጆች እናት የሆነችው ዶክተር ሸዋዬ አሁን ላይ በኮተቤ ትምህርት ዩኒቨርሲቲ መምህር ሆናም እያገለገለች ትገኛለች። ለዛሬ ስኬት አበቁኝ ከምትላቸው ነገሮች መካከል ፍላጎት፣ ጥረትና ሁሌም በትጋት መስራት ነው የምትለው ዶክተር ሸዋዬ ይህንን ሁሉ ለማሳካት ግን እናትነት አላገደኝም ባይ ናት። እናትነት ደስ የሚል ጸጋ ነው፣ ተፈጥሯዊ ነው። እግዚአብሔር የሰጠን ልዩ ጸጋ ነው፣ ደስ ይላል። ግን ለሴቶች ብዙ ጫና ነው የሚበዝባቸው። ምክንያቱም ወንዶች አንድ ነገር ብቻ ነው የሚያተኩሩት። ሴቶች ልጅ ማሳደግ አለ፣ ልጅ መውለድ አለ፣ ቤት ማስተዳደር አለ። ያ ሁሉን በስትክክል ማስኬድ እጅግ ያስቸግራል። ቢሆንም ግን መፈለግና ጠንካራ መሆን ያንን ለምንፈልገው ነገር ደግሞ ለመድረስ የምናደርገው ጥረት ውጤታማ ያደርገናል ብዬ ነው የማስበው። የእኛ ጥረት የእኛ ፍላጎት በጣም ያስፈልጋል። የፈለግነው ደግሞ በትክክል ከሰራን ማንደርስበት ደረጃ የለም ብዬ ነው የማስበው። መቼም እናትነት የተፈጥሮ ጸጋ ነውና ዶክተር ሸዋዬም ልጆችን እያሳደጉ መማርን ስትመርጥ ጫና ሳይኖርባት ቀርቶ አልነበረም። ይልቁንም ያላትን ጊዜ በብልሃትና በጽናት ትጠቀምበት ስለነበረም ነው። ፒኤችዲ ፕሮግራም ስጀምር የአንድ ዓመት ከስድስት ወር ህፃን ነበረችኝ። ወልጄ ነው ወደ ፒኤችዲ ሁለተኛ ልጄ ወልጄ ነው የጀመርኩኝና የአንድ ዓመት ከስድስት ወር ህፃን አጠባለሁ። ቤትም በሰራተኛ ልጅ ማትቶ መሄድ የቤቱን ጉዳይ ልብሽ ሀሳብሽ ወደ ኋላ ይጎትታል። ግን ቢሆንም በዚህ ነገር በዚህ ችግር ታጥሬ መቅረት አልፈልግም። ያ ማለፍና ልጄንም ማሳደግ ልጆቼን ማሳደግ ትዳሬንም ትምህርቴንም ስራዬንም በአግባቡ መምራት ስለምፈልግ ያው ጊዜ ይፈልጋል። የእንቅልፍ ሰዓት ቀንሰሽ ሊሆን ይችላል፣ የምትናኝበት ሰዓት የመዝናኛ ሰዓት ሊሆን ይችላል፣ የማህበራዊ ህይወት የምትሄጅበት ጉዳዮች ሊኖር ይችላሉ። ያንን ቀንሰሽ በትክክል ኮሚትመንት ይጠይቃለኝ። በጣም ኮሚትድ ሆኖ መስራት ነው እና የእኔ ተሞክሮ ምንድን ነው የሚመስለው፣ ትምህርት ክላስ በሚኖረኝ ጊዜ ቀድሜ በሌሊቱ ተነስቼ ልጄን አስተካክዬ ጥጡ አዘጋጅቼ ልጅ ለምትይዝልኝ ለእሷ አሳይቼ በምን መልኩ እንደምሰጣት ወደ ትምህርት ይሄዳለሁ። በጥረቷ የትምህርት ስኬታማ መሆን የቻለችው ዶክተር ሸዋዬ ተወልዳ ያደገችበት አካባቢ ማህበረሰብንም በእውቀቷ ማገዝ ትፈልጋለች። ወጣቶችም አላማ ኑሯቸው እንዲያሳኩ ትመክራለች። ያ ወጣቶች መጀመሪያ አላማ ሊኖራቸው ያስፈልጋል። አላማ ካለ ያንን የፈለግሽውን አላማ ለመድረስ በምታረጊበት ጥረት በምታረጊው ውጣ ውረዶችን ብዙ ትማሪያለሽ። ያንን ደግሞ ውጤታማ ለመሆን ያ ጫና የሚደርስብሽ ጣና የሚደርስብሽ ፈተናዎች መቋቋም ትችያለሽ። አላማ ጥረትና መስራት ነው የሚያስፈልገው። እንዲሁም ሴት ልጅ ማሳካት የፈለገችውን ነገር ከማሳካት የሚያግዳት ነገር እንደሌለ የምትናገረው ዶክተር ሸዋዬ ሴት ልጅ መድረስ የምትፈልግበትን ግብ አስቀምጣ ስለሱ መትጋት ይኖርባታልም ትላለች። ሴት ከወንድ እኩልና ከዛም በላይ ማድረግ ትችላለች። ትምህርቷን መማር አለባት። ትልቅ ራዕይ አስቀምጣ ነገ ትልቅ ቦታ ላይ እንደምትደርስ እያወቀች በጽኑ እምነትና አላማ በማስቀመጥ
ያሉት ፈተናዎችን ማለፍና መሻገር መቻል አለባቸው ሴቶች። ምክንያቱም ማይታለፍ ነገር የለም። ብዙ ጣውረዶችን አሳልፍ ያለው ግን መጠንከርና ያንን ዓላማ አስቦ መሄድ ከፈተናዎች ሁሉ መሻገር ይቻላል ብዬ ነው ማስበው።